سلام دينا شو زاري كأكتيفيتي 2.21 نجمرنا بس كأكسرساس 2.25 دراسة يلون نسارة لما لنو اكزامبلو شو مالو عبران نسارة لن تانلو سبسكرايب ارغاش تكتاتلو انديوم دمو برايبت فيديو يمتفلقو لجوش كالاشو نين اناغلو አብዛኛውን አንድ ፕራይቬት ቪዲዮ ካረኩኝ ሌላው ፓብሊክ ነው ማረገው አንድ ፕራይቬት አንድ ፓብሊክ ያረኩኝ ይለቀቀለት እና ለምሳሌ ኤክሰርሳይዝ 2.23 ፕራይቬት ስሙን ፈልጉ ልካላችሁ አናግሩኝ እንዲሁም ይሄኛው ቪዲዮ ፕራይቬት ነው የሚሆነው ማለት ነው ቀጥታ ከአክቲቪቲ እንጀምራለን ማለት ነው አክቲቪቲ 2.21 አንደኛ ጥያቄ ምንድን ነው የሚለው determine the opposite of each of the following real number ነው የሚለው የነዚህ opposite እንድንፈልግ ነው የተጠየቀው opposite ማለት ምን ማለት ነው ለምሳሌ በቀላሉ የሁለት opposite ማለት ነው እዚህ opposite negative 2 ነው የሶስት opposite ማለት ነው negative 3 ነው ስንደምራቸው 0 የሚመጡ ማለት ለምሳሌ አሁን እዚህ ጋር የሁለት ኦፖዚት ኔጌቲቭ መጨመር ነው ብለናል ሶ 2 ፕላስ ኔጌቲቭ 2 ብንል ምንድነው የሚመጣው 0 ነው ስለዚህ ኦፖዚት ማለት ምን ማለት ነው ሁለት ቁጥሮች ኦፖዚት ናቸው ካለ ስንደምራቸው 0 የሚመጡ ማለት ነው ሶ ድምራቸው 0 የሚመጣ እንዲመጣ ማድረግ ነው ለምሳሌ ኤ ላይ ተሰጠን ስኩዌር ሩት ኦፍ 3 ነው የሚለው የዚህ ኦፖዚት አሁን ኔጌቲቭ ስንትል ኔጌቲቭ ስኩዌር ሩት ኦፍ 3 ማለት ነው እነዚህን ብንደምራቸው 0 ነው የሚመጣው ሶ ለዚህ ኔጌቲቭ ስኩዌር ሩት ኦፍ 3 የለቢ ላይ ያለው ኔጌቲቭ ፓይ ነው የተሰጠን የኔጌቲቭ ፓይን ቫልዩ እናቀዋለን ስለዚህ የዚህ ኦፖዚት ማለት ፓይ ነው ማለት ነው ፓይ እዚህ ጋር ደግሞ የተሰጠን ሲ ላይ 0.6161 ያለ ሪፒቲንግ ዴሲማል ነው የተሰጠን የዚህ ኦፖዚት የሚሆኑ ደግሞ ኔጌቲቭ 0.61 ወይ ደግሞ 61 ሪፒቲንግ ማለት ነው ስለዚህ እነዚህ ሁለቱ ሪፒት የሚያደርጉ ናቸው ልክ ኔጌቲቭ መጠካ ነው ነገር በኔጌቲቭ እዚህ ጋር ማብዛት ነው ሶ የዚህኛው ኦልሞስት ኔጌቲቭ እዚህ ጋር መጨመር ነው የ0 የ0 ኦፖዚት የለውም ማለት ራሱ ነው ማለት ኔጌቲቭ 0 ኔጌቲቭም ፖዚቲቭም አይደለም ሶ 0 0 ነው 0 ሲደመር 0 ያው 0 ስለሆነ ማለት ነው ድምሩ 0 ነው ሶ የ0 ኦፖዚት ራሱ 0 ነው ማለት ነው f ላይ ተሰጠን ምንድነው የሚለው ስኩዌር ሩት ኦፍ 3 ማይነስ ስኩዌር ሩት ኦፍ 2 ነው ሶ የ0 ኦፖዚት ደግሞ ይሄንን በኔጌቲቭ ማብዛት ነው ሶ ይህም በኔጌቲቭ ስናበዛ ምንድነው የሚሆነው ኔጌቲቭ ስኩዌር ሩት ኦፍ 3 ማይነስ በኔጌቲቭ ስናበዛ ይቺ ፕላስ ትሆናለች ማለት ነው ፕላስ ስኩዌር ሩት ኦፍ 2 ማለት ነው ሶ ይህንን ይህን ብንደምረው 0 ነው የሚመጣው እዚ ጋር ማንድን ብንደምር ኔጌቲቭ ስኩዌር ሩት ኦፍ 3 ኔጌቲቭ ስኩዌር ሩት ኦፍ 3 ፕላስ ስኩዌር ሩት ኦፍ 2 ብናደርግ እነዚህ ብንደምራቸው ኔጌቲቭ ስኩዌር ሩት ኦፍ 3 ፕላስ ስኩዌር ሩት ኦፍ 3 ፕላስ ኔጌቲቭ ስኩዌር ሩት ኦፍ 3 0 ነው ኔጌቲቭ ስኩዌር ሩት ኦፍ 2 ፕላስ ስኩዌር ሩት ኦፍ 2 0 ነው ማለት ነው ሶ ይሄን በዚህ መልኩ ማየት ትችላላችሁ ማለት ነው ወደ ሁለተኛው ጥያቄ ነው የምንሄደው determine the reciprocal of each of the following real number ነው የሚለን እዚህ ጋር ከዚህ አንደኛ ጥያቄ ላይ ያሉ ምንድነው ኦፖዚት ማለት ስንደምረው 0 የሚመጣ ነው ያለው ኦፖዚት ሁለት ኦፖዚት ቁጥሮች ካሉ እነሱን ስንደምር 0 የሚመጣ ነው ሪሲፕሮካል ደግሞ አንድ የሚመጣ ስናበዛው አንድ የሚመጣ ማለት ነው ለምሳሌ ሪሲፕሮካል ኦፍ ስኩዌር ሩት ኦፍ 3 ኦቨር 2 ኤል ተጠይቁ ወደዚህ ከመምጣታችን በፊት ምንድነው ምናል ለምሳሌ የሁለት ሪሲፕሮካሉ ማለት ነው አንድ ሁለተኛ አይደለ አንድ ሁለተኛ ሲባዛ ሁለት ብናደርግ አንድ ነው የምናገኘው የሶስት ሪሲፕሮካል ማለት ደግሞ አንድ ሶስተኛ ነው አንድ ሶስተኛ ነው ብናባዛው አንድ ነው የሚመጣው ሶ መገልበጥ ማለት ነው
ሪትሮካል ማለት መገልበጥ ነው። ስለዚህ ኦፖዚት ከሆነ ስንደምረው ስንት የሚመጣ ሪስፕሮካል ዜሮ የሚመጣ ሶሪ ሪስፕሮካል ሳይሆን ኦፖዚት ኦፖዚት ማለት ስንደምር ዜሮ የሚመጣ ነው። ሪስፕሮካል ማለት ደግሞ ስናበዛው ሁለት ሪስፕሮካል ነንበሮች ሲባዙ እንደሚመጣው አንድ የሚመጣ ማለት ነው። ስለዚህ ኤ ላይ ለምሳሌ ምንድን ነው የተሰጠን? ኔጌቲቭ ስኩዌር ሩት ኦፍ ስሪ ኦቨር ቱ ማለት ነው። ሶ ይህንን ምንድን ነው የምናደርገው? ሪስፕሮካል ስንባል ዋን ኦቨር ምንድን ነው የምናደርገው? ኔጌቲቭ ስኩዌር ሩት ኦፍ ስሪ ኦቨር ቱ ነው። ሶ ይህን ገልብጠን ነው የምናበዛው ብለናል ከዚህ በፊት። ስለዚህ ምን ይሆናል? ኔጌቲቭ ቱ ኦቨር ስኩዌር ሩት ኦፍ ስሪ ማለት እንችላለን ማለት ነው። እንደዚህ መገልበጥ ማለት ነው። ዲ ላይ ቢ ላይ የተሰጠን ደግሞ ምንድን ነው የሚለው? ያው እዚህ ጋር ትንሽ ይቺ ሪፒቲንጓ እዚህ ጋር ነው መጨረሻ ላይ ነው ያለችው። ሁለቱ ሶስት አራት ሶስት አራት እያለ ነው የሚለው 3.143 እቺ ስሪ ፎር ትደጋግማለች። እዚህ ጋር ማስተካከያ አድርጉባት። እዚህ ጋር ይቺ ስሪ ፎር ነች ሪፒት የምታደርገው። ሶ ይሄ ሪስፕሮካል ስናደርገው ዋን ኦቨር የተሰጠንን ቁጥር ነው። ሶ 3.143344 እያለ ይሄዳል ማለት ነው። ሶ ለቢ መልሳችን ዋን ኦቨር 3.143434 እያለ ይሄዳል ብለን መናገር እንችላለን። ሲ ላይ ለተሰጠንም ቀጥታ ምን ማድረግ ነው? ዋን መጨመር ነው ከላይና እዚህ ጋር ዋን ኦቨር ስሪ ስኩዌር ሩት ኦፍ ስሪ ማይነስ ዋን ማድረግ ነው ማለት ነው። ዲ ላይ የተሰጠን በምናይበት ጊዜ ደግሞ ይሄኛው ኪዩብ ሩት ኦፍ ፎር ኦቨር ዋን ማይነስ ስኩዌር ሩት ኦፍ ሲክስ ነው የሚለው። እዚህ ላይ በተሰጠን መሰረት ይህንን ዋን ኦቨር ነው አለ ብናደርገው ኪዩብ ሩት ኦፍ ፎር ኦቨር ዋን ማይነስ ስኩዌር ሩት ኦፍ ሲክስ ማለት ነው። ሶ ይህ ማለት ገልብጠን ነው የምናበዛው ማለት ነው። ስለዚህ ዋን ማይነስ ስኩዌር ሩት ኦፍ ሲክስ ኦቨር ዋን ማይነስ ስኩዌር ሩት ኦፍ ሶሪ ዋን ከላይ ጽፈነዋል ስኩዌር ሩት ኦፍ ፎር ነው እዚህ ጋር የሚሆኑ ኪዩብ ሩት ኦፍ ፎር ማለት ኪዩብ ሩት ኦፍ ፎር ኪዩብ ሩት ኦፍ ብሩቶ ፎር ማለት ነው። ይሄ ዲ ላይ የተሰጠን እንደዚህ ይሆናል ማለት ነው። ሲኢ ላይ ያለውን ስናይ ከዚህ በፊት ምን ብለናል? ለምሳሌ ኤ ዘ ፓወር ኦፍ ኤን ማለት ከማጋ እኩል ነው ዋን ኦቨር ኤ ዘ ፓወር ኦፍ ኔጌቲቭ ኤን ማለት ነው። ወይም ደግሞ ዋን ኦቨር ኤ ዘ ፓወር ኦፍ ኤን ማለት ደግሞ ምን ማለት ነው? ኤ ዘ ፓወር ኦፍ ማይነስ ኤን ማለት ነው። ስለዚህ እንትን የፓወሩን ኤኒ ነምበር በፓወር ከተሰጠን ወደ ዶኖሚኔተር ለመቀየር የተሰጠንን ቁጥር ፓወሩ ኔጌቲቭ አድርገን ነው። ሶ ይሄኛው አሁን ኢ ላይ የተሰጠንን ምን ማለት እንችላለን? ይሄ ምን ማለት ነው? ሪስፕሮካል ስናደርገው ዋን ኦቨር ስሪ ዘ ፓወር ኦፍ ቱ ኦቨር ስሪ ነው የሚሆነው። ሶ ይሄ ማለት ደግሞ ምን ማለት እንችላለን ማለት ነው? ፓወሩ ኔጌቲቭ አድርገን ወደ ላይ መውሰድ እንችላለን። ስለዚህ ስሪ ዘ ፓወር ኦፍ ኔጌቲቭ ቱ ኦቨር ስሪ ማድረግ እንችላለን ማለት ነው። ስለዚህ አክቲቪቲውን በዚህ መልኩ ሰርተን ጨርሰናል። ወደ ፕሮፐርቲ እንሄዳለን። እዚህ ጋር የተለያዩ ፕሮፐርቲዎች አሉ። ፍሮም ዘ አባቭ ኤግዛምፕል ኤንድ አክቲቪቲ ዊ ሃቭ ዘ ፎሎዊንግ ቤዚክ ፕሮፐርቲ ዊዝ አዲሽን እንደ ማልቲፕሊኬሽን ኦፍ ሪ ነምበር ክሎዥር ፕሮፐርቲ። ክሎዥር ፕሮፐርቲ ምንድን ነው የሚለው? ዘ ሴት ኦፍ ሪል ነምበር አር ኢዝ ክሎዝድ አንደር አዲሽን እንደ ማልቲፕሊኬሽን። ይህ ማለት ምን ማለት ነው? ሪል ነምበር ያው ስንደምረው ስናበዛው የምናገኘው ሪል ነምበር ነው ማለት ነው። ክሎዘር ፕሮፐርቲ ማለት እሱ። ነገር ግን ለምሳሌ
ናቹራል ነምበር ለምሳሌ በቀላሉ ናቹራል ነምበር ስለሚቀል ነው ናቹራል ነምበር ማሳያችሁ። ለምሳሌ ናቹራል ነምበር ክሎዝድ አንደር አዲሽን ነው ካልን ይሆናላል፣ ክሎዝድ ነው። ምክንያቱም ናቹራል ነምበር ሲደመር ናቹራል ነምበር ናቹራል ነምበር ነው የምናገኘው። ነገር ግን ሲቀነስ ከሆነስ አይሆንም። ምክንያቱም ናቹራል ነምበር ያው ከአንድ ነው የሚጀምረው ብለናል። አንድ ሁለት ሶስት እያለ ነው የሚሄደው። ለምሳሌ ከአምስት ላይ ስምንት ብንቀንስ ኔጌቲቭ ነው የምናገኘው። አያችሁ፣ ያገኘነው ናቹራል ነምበር ሲቀነስ ናቹራል ነምበር ነው ያደረግነው፣ ግን ያገኘነው ኔጌቲቭ ቁጥር አገኘ። ኔጌቲቭ ስሪ ያገኘነው ቁጥር ግን ምን አይደለም፣ ናቹራል አይደለም። ስለዚህ ናቹራል ነምበር ኢዝ ኖት ክሎዝድ አንደር ሰብስትራክሽን እንላለን ማለት ነው። እዚህ ጋር ለዛ ነው እዚህ ጋር ሪል ነምበር ክሎዝድ አንደር አዲሽን ኤንድ መልቲፕሊኬሽን ዚስ ሚንስ ዛት ዘ ሳም ኤንድ ዘ ፕሮዳክት ኦፍ ኤኒ ቱ ሪል ነምበር አር ኦልዌይስ ሪል ነምበር ነው ማለት ነው። ኢናዘር ወርድ ፎር ኦል ኤ ኤንድ ቢ ኤለመንት ኦፍ አር ኤ ፕላስ ቢ ኢዝ ኢኳል ቱ ኤ ፕላስ ቢ ኤለመንት ኦፍ ሪል ነምበር ኤንድ ኤ ታይምስ ቢ ኦር ኤ ታይምስ ቢ ኢዝ ኤለመንት ኦፍ ሪል ነምበር ነው ማለት ነው። ስለዚህ መልቲፕሊኬሽን ላይ እና አዲሽን ላይ ሪል ነምበር ክሎዝድ ነው ማለት ነው። ወይ ደግሞ ዘ ሴት ኦፍ ሪል ነምበር ኢዝ ክሎዝድ አንደር አዲሽን እንደ ሰብስትራክሽን ማለት እንችላለን ማለት ነው። ስለዚህ ክሎዝድ ነው ማለት ነው። ኮሚኒቴቲቭ ኮሚኒቴቲቭ ፕሮፐርቲ ደግሞ ከዚህ በፊት ታውቁታላችሁ። ኮሚኒቴቲቭ ፕሮፐርቲ ለምሳሌ ኤ ፕላስ ቢ ኢኳል ቱ ቢ ፕላስ ኤ ማለት እኩል ነው አይደል? ኮሚቴቲቭ ማለት ይሄ ነው ስናዘዋዙር ማለት ነው። ነገር ግን ኤ ማይነስ ቢ ኢዝ ኢኳል ቱ ቢ ማይነስ ኤ ይሆናል አይሆንም ማለት። ለምሳሌ እዚህ ጋር አምስት ሲቀነስ ስምንት ስንት ነው? ከዚህ ጋር እኩል ነው። ስምንት ሲቀነስ አምስት ጋር እኩል አይደለም። ከአምስት ላይ ስምንት ስንቀንስ ኔጌቲቭ ሶስት ነው። ከስምንት ላይ አምስት ስንቀንስ ስንት ነው? ሶስት ነው። ስለዚህ እኩል አይደሉ ማለት። ስለዚህ እኩል ያሉ ሲደመር ግን ኮሚቴቲቭ ነው ማለት ነው። ማልቲፕሊኬሽን ኮሚቴቲቭ ነው፣ ምክንያቱም ኤ ፕላስ ኤ ታይምስ ቢ ኢዝ ኢኳል ቱ ቢ ታይምስ ኤ ነው። ምንም ልዩነት የለውም ማለት ነው። ስለዚህ እንደዚህ አይነት ነገሮች አሉ ማለት ነው። አዲሽን ነበር ማልቲፕሊኬሽን አር ኮሚቴቲቭ ኢን ሪል ነምበር ዛት ኢዝ ፎር ኦል ኤ ቢ ኤሌመንት ኦፍ አር ኤ ፕላስ ቢ ኢዝ ኢኳል ቱ ቢ ፕላስ ኤ ነው። ኤ ታይምስ ቢ ኢዝ ኢኳል ቱ ቢ ታይምስ ኤ ነው ማለት ነው። ስለዚህ ኮሚቴ አዲሽን እና ማልቲፕሊኬሽን ኮሚቴቲቭ ናቸው ማለት ነው። አሶሺየቲቭ ፕሮፐርቲ ደግሞ ኤ ፕላስ ቢ ኢዝ ኢኳል ቱ ሶሪ ኤ ፕላስ ቢ ፕላስ ሲ ኢዝ ኢኳል ቱ ኤ ፕላስ ቢ ፕላስ ሲ። ይሄ ግልጽ ነው። በግልጽ እንደምናየው አዲሽን ላይ እና መልቲፕሊኬሽን ላይ አሶሺየቲቭ ነው ማለት ነው። ይህ ማለት ያው ከኮሚቴቲቭ ጋር ኦልሞስት ተቀራራቢ ነው። ሶስት መሆኑ ብቻ ነው የሚለየው። እዚህ ጋር ቅንፍ ውስጥ ያሉት ኤ እና ቢ ናቸው። እዚህ ጋር ደግሞ ቅንፍ ውስጥ ያሉት ቢ እና ሲ ናቸው። እዚህ ጋርም ሲባዛ ላይም ልክ እንደዛው ማለት ነው። አሶሺየቲቭ ፕሮፐርቲ ነው ያሟላል ማለት ነው። ኤግዚስተንስ ኦፍ አዲቲቭ እንደ ማልቲፕሊኬሽን ማልቲፕሊኬቲቭ አይደንቲቲ ነው የሚለን። እዚህ ጋር ምንድን ነው ከዚህ በፊትም ታውቁታላችሁ ብዬ ገምታለሁ። አዲቲቭ እና ማልቲፕሊኬቲቭ አይደንቲቲ ዜር አር ሪል ነምበር ዜሮ ኤንድ ዋን ሳይ ዛት ኤ ፕላስ ዜሮ ዜሮ ፕላስ ኤ ጋር እኩል ኤን የሚመጣው ማለት ነው። ይህ ማለት ምን ማለት ነው? ማንኛውም ቁጥር ከዜሮ ጋር ሲደመር ራሱን ነው የሚሰጠን ማለት ነው። ምክንያቱም ዜሮ ከደመር ምንም አልደመርን ማለት ነው። ስለዚህ ማንኛውም ቁጥር ከዜሮ ጋር ከደመርነው ራሱን ቁጥር ነው የሚሰጥ። ሰው ኤ ፕላስ ዜሮ ኢዝ ኢኳል ቱ ዜሮ ፕላስ ኤ ኢዝ ኢኳል ቱ ኤ ማለት ነው። ስለዚህ ዜሮ ፕላስ ኤ ማንኛውም ቁጥር ከዜሮ ጋር ሲደመር ዜሮ ነው ኤ ነው የሚሆነው ማለት ነው። ወይ ደግሞ ራሱን ቁጥሩ ነው የሚሆነው። ለምሳሌ አምስት ሲደመር ዜሮ ብንል እኩል ይሆናል አምስት ነው። ወይም ደግሞ ዜሮ ሲደመርም አምስትን ብንል ያው ዜሮ ላይ ቁጥር ብንደምር ራሱን ቁጥሩ ነው የምናገኘው ማለት ነው። ሲባዛ ላይም ልክ እንደዛው ማለት ነው። ሲበዛ ለምሳሌ አምስት ሲባዛ አንድ ካልን ያው አምስት ነው የምናገኘው ማለት ነው። ሲባዛ ላይም
ምንድነው ይሄ ምን ይባላል? አዲቲቭ ኤግዚስተንስ ኦፍ አዲቲቭ ኤንድ ማልቲፕሊኬቲቭ አይደንቲቲ፣ አዲቲቭ አይደንቲቲ እና ማልቲፕሊኬቲቭ አይደንቲቲ። ስለዚህ ኤኒ ነምበር ማልቲፕላይድ ባይ ዋን ከሆነ ራሱን ቁጥሩ ነው የሚሰጠን የሚለውን ለማሳየት ያለ ነው። እዚህ ጋር ቅድም ያሉ ነው ኤግዚስተንስ ኦፍ አዲቲቭ ኤንድ ማልቲፕሊኬቲቭ ዩኒቨርስስ ነው የሚለን ፎር ኢች ኤ ኢዝ ኤሌመንት ኦፍ ሪል ነምበር ዜር ኢዝ ኤግዚስት ኔጌቲቭ ኤ ኤሌመንት ኦፍ ሪል ሳይዝ ዛት ኤ ፕላስ ኔጌቲቭ ኤ ኢዝ ኢኳል ቱ ዜሮ ነው የሚመጣው ነው የሚለን። እንደዚሁም አዟዙረንም ይቻላል ማለት ነው። ምን ብለናል? ዩኒቨርስ ማለት ምን ማለት ነው? ወይ ደግሞ ከዚህ በፊት ኢንቨርት እንፈልጉ ስንባል በኔጌቲቭ እያበዛን ነው የምናገኘው ማለት ነው። ስለዚህ ሁለት ቁጥሮች ኢንቨርስ ከሆኑ ስንደምራቸው ዜሮ ነው የሚመጣው የሚለውን ለማሳየት ነው ማለት ነው እዚህ ጋር። ስለዚህ ምን ይባላል? አዲቲቭ ኢንቨርስ ይባላል ማለት ነው። እንደዚሁም አዟዙረንም እንችላለን። ኔጌቲቭ ኤ ፕላስ ኤ፣ ይህም ኔጌቲቭ ኤ ይሆናል ማለት ነው። ማልቲፕሊኬቲቭ ኢንቨርስ ማለት ደግሞ ምን ማለት ነው? ለምሳሌ ሁለት ቁጥሮች ኢንቨርስ ናቸው ስንል ማልቲፕሊኬቲቭ ኢንቨርስ ናቸው ወይ ደግሞ ሪስፕሮካል ኦፍ ኢች አዘር ናቸው ስንል ምን ብለናል? ቅድም አንደኛ ጥያቄ ላይ ነው ሁለተኛ ላይ ስንሰራ እዚህ ጋር ማለት ነው አክቲቪቲ ላይ እዚህ ጋር ሪስፕሮካል ፈልጉ ይላላል። ሪስፕሮካል ፈልጉ ስንባል ምን አድርገን ነው ገልብጠን ማለት ነው። ለምሳሌ ሁለት ከሆነ ሪስፕሮካሉ ዋን ኦቨር ቱ ነው የሚሆነው። ዋን ኦቨር ቱ ሲባዛ ሁለት ስንት ነው? ዋን ነው። ስለዚህ ሁለት ቁጥሮች ሬሲፕሮካል ቱ ኢች አዘር ወይ ደግሞ ኢንቨርስ ማልቲፕሊኬቲቭ ኢንቨርስ ናቸው ካለ ሲባዙ ሁለቱ አንድ ነው የሚሰጡ ነው። ስለዚህ እዚህ ጋር ዋን ኦቨር ኤ ታይምስ ኤ ኤ በኤ ይጠፋል ዋን ይመጣል። ኤ ታይምስ ዋን ኦቨር ኤ ዋን ይመጣል ማለት ነው ሁሉ። ስለዚህ የምን ይባላል? ማልቲፕሊኬቲቭ ኢንቨርስ ወይ ደግሞ ሬሲፕሮካል ኦፍ ኤ ነምበር ማለት ነው። ዲስትሪቢቲቭ ፕሮፐርቲ ማልቲፕሊኬሽን ኢዝ ዲስትሪቢቲቭ ኦቨር አዲሽን። ዲስትሪቢቲቭ ማለት ደግሞ ምን ማለት ነው? ለምሳሌ እዚህ ጋር ኤ ቢ ፕላስ ሲ እንደዚህ ቢሰጠን ይህ ሁሉንም ወደ ውስጥ ታበዛለች ማለት ነው። ይህ ማለት ምን ማለት ነው? ኤ ታይምስ ቢ ኤ ቢ ፕላስ ቢ ኤ ሲ ማለት ነው። እንደዚህ ይሆናል። ወይም ደግሞ ይሄ ከማጋ እኩል ይሆናል ተፈለገን ቢ ፕላስ ሲ ቢ ፕላስ ሲ እዚህ ጋር ማድረግ እንችላለን። ይሄ ሶ በሁለቱም ይሰራል ማለት ነው። ይሄ ማለት ምን ይሆናል? ቢ ታይምስ ኤ ቢ ኤ ወይ ደግሞ ኤ ቢ ማለት ይቻላል ፕላስ ሲ ታይምስ ኤ ኤ ሲ ብለን እንደዚህ መናገር እንችላለን ማለት ነው። እነዚህም ፕሮፐርቲዎች መያዝ አለባችሁ፣ እንጠቀምባቸዋለን አንዳንድ ጊዜ ማለት ነው። ቀጥታ ኤግዛምፕል እናያለን። ኤግዛምፕል ፋይንድ ዘ አዲቲቭ ኤንድ ማልቲፕሊኬቲቭ ኢንቨርስ ኦፍ ኢች ኦፍ ዘ ፎሎዊንግ ነው ያለን። ይህ አክቲቪቲ ላይ ከሰራን ኦልሞስት ተመሳሳይ ስለሆነ አክቲቪቲውን ማየት ትችላላችሁ። ኤ ላይ ለምሳሌ ምን ተሰጥቶ ነው? ስኩርት ኦፍ ቱ ነው። ይሄ የዚህ አዲቲቭ ኢንቨርሱ ይሄን ቁጥር እዚህ ቁጥር ላይ ስንደምረበት ዜሮ የሚያመጣው ነው አይደለ? ስለዚህ አዲቲቭ ኢንቨርሱ የዚህ ምን ይሆናል ማለት ነው? ኔጌቲቭ ስኩርት ኦፍ ቱ ማለት ነው። አዲቲቭ ኢንቨርሱ የስኩርት ኦፍ ቱ ማልቲፕሊኬቲቭ ኢንቨርሱ ደግሞ ምንድን ነው የሚሆነው? ዋን ኦቨር ስኩርት ኦፍ ቱ ማለት ነው። ወይም ደግሞ ይሄንን ራሽናላይዝ አድርገው ነው ምን ደርሰን እናደርገው ስኩዌር ኦፍ ቱ ኦቨር ቱ ማለት ይቻላል ማለት ነው። ይሄ ስናበዛው ማልቲፕሊኬቲቭ ኢንቨርስ ስናባዛው አንድ መምጣት አለበት። ለምሳሌ ስኩዌር ኦፍ ቱ ታይምስ ዋን ኦቨር ስኩዌር ኦፍ ቱ ዋን ነው የሚመጣው። ሶ ለኤ መልሳችን በዚህ መልኩ መስራት እንችላለን። ቢ ላይ የተሰጠንን ስሪ ኦቨር ፎር የዚህ አዲቲቭ ኢንቨርሱ እዚህ ላይ ስንት ብንደምር ነው ዜሮ የሚመጣው? ስንት ብንደምር ነው? ኔጌቲቭ ስሪ ኦቨር ፎር። ስለዚህ ኔጌቲቭ ስሪ ኦቨር ፎር። አዲቲቭ ኢንቨርስ ስንፈልግ ቀጥታ የተሰጠንን ቁጥር በኔጌቲቭ ማባዛት ነው ማለት ነው። ስለዚህ ይሄ እንደዚህ ይሆናል። ማልቲፕሊኬቲቭ ኢንቨርሱ ደግሞ የዚህ ቁጥር ስንት ነው የሚሆነው? ቢ ላይ ስሪ ኦቨር ፎር ነው የተሰጠን። ይሄ
ማለት ምን ማድረግ እንችላለን? ዋን ኦቨር ስሪ ኦቨር ፎር ማለት ነው። ይሄ ማለት ደግሞ ምንድን ነው የሚሆነው? ፎር ኦቨር ስሪ ማለት ነው። ሶ ፎር ኦቨር ስሪ ሆነ ማለት ነው። መልቲፕሊኬቲቭ ኢንቨርሱ ማለት ነው። ሲ ላይ የተሰጠን ምን ማለት እንችላለን? የዚህ አዲቲቭ ኢንቨርሱ የዜሮ ፖይንት ፋይቭ በኔጌቲቭ ማብዛት ስለሆነ ኔጌቲቭ ዜሮ ፖይንት ፋይቭ ነው የሚሆነው። የዚህ ቁጥር ደግሞ መልቲፕሊኬቲቭ ኢንቨርሱ ምንድን ነው የምናደርገው? ዋን ኦቨር ዜሮ ፖይንት ፋይቭ ዜሮ ፖይንት ፋይቭ ማለት ነው። ይሄ ማለት ደግሞ ምን ማለት ነው? ዜሮ ፖይንት ፋይቭ ማለት ወደ ፍራክሽን እንቀይረው ብንል ዜሮ ፖይንት ፋይቭ ይሄ ማለት ፋይቭ ኦቨር ቴን ነው የሚሆነው ማለት ነው። ፋይቭ ኦቨር ቴን ይሄ ማለት ደግሞ ዋን ኦቨር ቱ ነው የሚሆነው ማለት ነው። ሶ ይህንን ምን ማድረግ እችላለሁ ማለት ነው? ዋን ኦቨር ቱ ማለት ነው። ይሄ ማለት ደግሞ ምን ማለት ነው? ቱ ማለት ነው። ሶ ቱ ብለንም መመለስ እንችላለን። ከፈለግን ደግሞ ዋን ኦቨር ዜሮ ፖይንት ፋይቭም ማለት እንችላለን ማለት ነው። ቱም ብለን መመለስ እንችላለን። በዚህ መልኩ መስራት ትችላላችሁ። መልሱ እዚህ ላይ ስላለ ማየት ትችላላችሁ ማለት ነው። ቀጥታ ወደ ኤክሰርሳይዝ 2.25 እንሄዳለን። ይሄኛው ኤክሰርሳይዝ ምንድን ነው የሚለው? አንደኛ ጥያቄ ፋይንድ ዘ አዲቲቭ ኢን ዘ ማልቲፕሊኬቲቭ ኢንቨርስ ኦፍ ኢች ኦፍ ዘ ፎሎዊንግ ነው። ይሄኛው ቀላል ኤግዛምፕል ላይ ስለሰራ እንዲሁም አክቲቪቲ ላይ ስለሰራ ነው ማለት ነው። ይሄ ላይ የተሰጠ ለምሳሌ ስኩዌርት ኦፍ ስሪ ነው የሚለው። የዚህ አዲቲቭ ኢንቨርሱ ምንድን ነው የሚሆነው? እዚህ ላይ ስንደምር ዜሮ የሚያመጣልን ነው። ስለዚህ ኔጌቲቭ ስኩዌርት ኦፍ ስሪ ማለት ነው። ስለዚህ አዲቲቭ ኢንቨርሱ ኔጌቲቭ ስኩዌርት ኦፍ ስሪ ይሆናል ማለት ነው። ወደሚቀጥለው ስናልፍ ቢ ላይ የተሰጠ ሶሪ፣ ወደ ቢ ከመሄዳችን በፊት መልቲፕሊኬቲቭ ኢንቨርሱ የዚህ የስኩዌርት ኦፍ ስሪ ማለት ነው። ቀጥታ ዋን ኦቨር ምን ማድረግ ነው? የተሰጠንን ቁጥር ስናባዘው ሁለት ቁጥሮች ማልቲፕሊኬቲቭ ኢንቨርስ ናቸው የምንለው እርስ በርስ ስናባዛቸው ምን ከመጡ ነው? ዋን የሚመጡ ከሆነ ነው። ይህን ብናበዛው ዋን ነው የሚመጣው ማለት ነው። ወደ ቢ ላይ ስንሄድ ቢ ላይ የተሰጠን ደግሞ ኔጌቲቭ ቱ ኦቨር ፋይቭ ነው። ኔጌቲቭ ቱ ኦቨር ፋይቭ የዚህ አዲቲቭ ኢንቨርሱ ይህንም በኔጌቲቭ ማብዛት ነው። ሶ አዲቲቭ ኢንቨርሱ የዚህ ምን ይሆናል? በኔጌቲቭ ስናበዛው ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ነው። ሶ ቱ ኦቨር ፋይቭ ይሆናል ማለት ነው። ቱ ኦቨር ፋይቭ ይሆናል። የዚህ ቁጥር የቱ የኔጌቲቭ ቱ ኦቨር ፋይቭ የዚህ ቁጥር ማልቲፕሊኬቲቭ ኢንቨርሱ ደግሞ ምንም ነው የምናደርገው ዋን ኦቨር ኔጌቲቭ ቱ ኦቨር ፋይቭ ነው አይደለ? ይሄ ማለት ደግሞ ምን ማለት ነው? ኔጌቲቭ ፋይቭ ኦቨር ቱ ማለት ነው። ኔጌቲቭ ፋይቭ ኦቨር ቱ ይሆናል ማለት ነው። ቢ ላይ ለቢ ኔጌቲቭ ፋይቭ ኦቨር ቱ ማለት ነው። ሲ ላይ ወደ ተሰጠን ስንሄድ ሲ ላይ የተሰጠን ቁጥር 1.3 ነው። ቀጥታ አዲቲቭ ኢንቨርስ በኔጌቲቭ ይሄን ማብዛት ስለሆነ ኔጌቲቭ 1.3 ማለት ነው። ኔጌቲቭ 1.3 ማለት ነው የሚሆነው። ማልቲፕሊኬቲቭ ኢንቨርሱ ደግሞ 1.3ን ወደ የዚህን ማልቲፕሊኬቲቭ ኢንቨርሱን ለማግኘት ዋን ኦቨር 1.3 ማለት እንችላለን። ይህ ማለት ደግሞ ምን ማለት እንችላለን? 1.3 ማለት ስንት ነው? 13 አስረኛ ማለት ነው። ስለዚህ ዋን ኦቨር 30 ኦቨር ቴን ስናደርግ ይህን ገልብጠን ስለሆነ የምናበዛው ምን ይሆናል ማለት ነው? ቴን ኦቨር ሰርቲን ይሆናል ማለት ነው። ስለዚህ ቴን ኦቨር ሰርቲ ብለንም መመለስ እንችላለን ማለት ነው። ይቅርታ ጉንፋን ስለያዘ ነው። ይሄ በዚህ መልኩ መስራት ትችላላችሁ ማለት ነው። ዲ ላይ ወደ ተሰጠን ስናልፍ ዲ ላይ የተሰጠን 0.1 ነው የሚለው የዚህ አዲቲቭ ኢንቨርስ ያው በኔጌቲቭ ማብዛት ስለሆነ ኔጌቲቭ 0.1 ሪፒቲንግ ነች። ቻን ሪፒት ታደርጋለች ማለት ነው። 0.1 ሪፒቲንግ ይሆናል ማለት ነው። ማልቲፕሊኬቲቭ ኢንቨርሱ ደግሞ 0.1 ኢንቨርስ የዚህ ኢንቨርስ ምንድን ነው የሚሆነው? 1 ኦቨር 0.1
ዋን ሪፒቲንግ አንድ ቁጥር ተደጋግሞ እንደዚህ ማስቀመጥ እንችላለን። ይሄ ደግሞ ከማን ጋር እኩል ነው? 0.1 ሪፒቲንግ ማለት ምን ማለት ነው? ሪፒት ያደርጋል። ይህን ወደ ፍራክሽን መቀየር ትችላላችሁ። ስንቀይረው ምንድነው የሚሆነው? ሌት ዲ ብለን ነው አይደል የምንቀይረው? ሌት ዲ ኢኳል ቱ 0.1 ሪፒቲንግ ማለት ነው። ያው እቺ ይሄ ማለት ምን ማለት ነው? አንድ ቁጥር ያው አንድ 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 እያለ ይደጋግማል ማለት ነው። ስለዚህ ይህንን አሁን በአስር ብናበዛው ቴን ዲ ኢዝ ኢኳል ቱ ምንድን ነው የሚሆነው? 1.1 ሪፒቲንግ ይሆናል አይደለ? ይህን ወደ ታይ ወደ ላይ መቀነስ እንችላለን። ከቴን ዲ ላይ ዲ ስንቀንስ እንደዚህ ወደ ላይ ነው የምንቀንሰው። ወደ ላይ ከአስር ላይ ከአስር ዲ ላይ ዲ ስንቀንስ ናይን ዲ ይሆናል። ናይን ዲ ኢዝ ኢኳል ቱ ከዋን ሪፒቲንግ ላይ ዋን ሪፒቲንግ ስንቀንስ ዜሮ ነው ነጥብ። ከአንድ ላይ ዜሮ ስንቀንስ አንድ ይሆናል። ይህ ማለት ምን ይሆናል? ናይን ዲ ኢዝ ኢኳል ቱ ዋን ይሆናል። ዲ ኢዝ ኢኳል ቱ ዋን ኦቨር ናይን ማለት ነው። ሶ 0.1 ሪፒቲንግ ማለት ዋን ኦቨር ናይን ማለት ነው። ስለዚህ እዚህ ጋር ምን ይሆናል ማለት 0.1 ሪፒቲንግ ዋን ኦቨር ምን ይሆናል ማለት ዋን ኦቨር ናይን ማለት ነው። ሶ ይህንን ገልብጠን ማብዛት እንችላለን ማለት ነው። ገልብጠን ስንል ብዙ ጊዜ የማትረዱ ካላችሁ፣ ለምሳሌ ኤ ኦቨር ቢ ኦቨር ሲ ኦቨር ዲ ቢሰጠን ይሄ ማለት ምን ማለት ነው? ነው ኤ ኦቨር ቢ ታይምስ ዲ ኦቨር ሲ ማለት ነው። የሰረኛው እንገልብጠዋለን ማለት ሲ ኦቨር ዲ ነበር፣ ዲ ኦቨር ሲ አድርገን ማብዛት እንችላለን ማለት ነው። ከላይኛው ጋር እዚህ ጋር የተሰጠን ዋን ኦቨር ናይን። ሶ ይሄ ዋን ኦቨር ናይን ማለት ዋን ኦቨር ናይንን ገልብጠን አንድ ሲባዛ ዘጠኝ አንደኛ ማድረግ እንችላለን ማለት ነው። ይሄ ማለት አንድ ሲባዛ ዘጠኝ ዘጠኝ ነው። ሶ የዜሮ ፖይንት ዋን ሪፒቲንግ መልቲፕሊኬቲቭ ኢንቨርሱ ዋን ኦቨር ዜሮ ፖይንት ዋን ሪፒቲንግ ኦር ብለን ይህ ደግሞ ከማጋኩል ነው ከዘጠኝ ጋራ እኩል ነው ማለት እንችላለን ማለት ነው። በዚህ መልኩ ዲን መስራት ትችላላችሁ። ወደ ሁለተኛ ጥያቄ እናልፋለን። እሺ ሁለተኛ ምንድን ነው የሚለው? አይደንቲፋይ ዘ ፕሮፐርቲ ኦፍ ሪል ነምበር ዛት ኢዝ አፕላይድ ኢን ዘ ፎሎዊንግ ስቴትመንት ነው የሚለን። ከዚህ በፊት ፕሮፐርቲዎችን ጠቅሰን ነበረ፣ አይተናል። ምን ምን ፕሮፐርቲ አይተናል? ኮሚቴቲቭ ፕሮፐርቲ አይተናል፣ አሶሺቲቭ፣ ዲስትሪቢቲቭ እንዲሁም አዲቲቭ ኢንቨርስ እና መልቲፕሊኬቲቭ ኢንቨርስ ፕሮፐርቲን አይተናል ማለት ነው። ስለዚህ እዚህ ጋር ሁለተኛ ጥያቄ ላይ ከኤ እስከ ሲ የተሰጡን አሉ፣ ከኤ እስከ ሲ የተሰጡን አሉ። እነዚህ ውስጥ ከተሰጡት ውስጥ የተጠቀምናቸውን ፕሮፐርቲ ተናገሩ ነው የሚለን። እዚህ ጋር ኤ ላይ የተሰጠን ስኩርት ኦፍ ስሪ ኢንቱ ስኩርት ኦፍ ስሪ ማይነስ ቱ የተሰጠን። ከዛ እዚህ ጋር ደግሞ እንደምታዩት ኢኳል ቱ ስሪ ማይነስ ቱ ስኩርት ኦፍ ስሪ ነው። ይህን ምን ፕሮፐርቲ ተጠቅመን ነው ይሄ ይመጣል ነው? ይሄ ዲስትሪቢቲቭ ፕሮፐርቲ ተጠቅመን ነው የመጣው። ዲስትሪቢቲቭ ፕሮፐርቲ ምን ብለናል? ኤ ኢንቱ ኤ ቢ ሶሪ እዚህ ጋር ቢ ፕላስ ሲ ከተሰጠን ይሄ ምን መሆን ይችላል? እቺ ኤ ሁሉ ውስጥም ዲስትሪቢዩት ሆና ታበዛለች ወደ ውስጥ ማለት ነው። ይሄ ማለት ምን ማለት ይሆናል ማለት ነው? ኤቢ ፕላስ ኤሲ ማለት ነው። ያቺ እቺ ኤ ቅንፍ ውስጥ ያሉትም ለሁለቱም ነው የምታገለግለው ማለት ነው። ወደ ቁጥር ስንወስደው ለምሳሌ ቱ ኢንቱ ስሪ ፕላስ ፎር ብንባል ሶስትና አራትን ደምረን ማብዛት እንችላለን በእርግጥ። ነገር ግን ሳናበዛ ደግሞ ሁለት ሲባዛ ሶስት ስድስት ሲደመር ስምንት ማለት ነው። ይሄ ማለት አስራ አራት ይሆናል። ሶ ኤ ላይ እዚህ ጋር እንደምናየው ስኩዌርት ኦፍ ስሪ ታይም ስኩዌርት ኦፍ ስሪ እቺ ስኩዌርት ኦፍ ስሪ ይሄን ሁሉንም ታበዛለች ዲስትሪቢዩት ትሆናለች ማለት ነው ወደውስጥ። ሶ ስኩዌርት ኦፍ ስሪ ታይምስ ስኩዌርት ኦፍ ስሪ ስኩዌርት ኦፍ ናይን ይሆናል። ስኩዌርት ኦፍ ናይን ከስኩዌር ሲወጣ ስሪ ይሆናል ማለት ነው። እዚህ ጋር ስኩዌርት ኦፍ ስሪ ታይምስ ቱ ቱ ስኩዌርት ኦፍ ስሪ ይሆናል። ሶ ዲስትሪቢዩቲቭ ፕሮፐርቲን የተጠቀምነው ብለን መናገር እንችላለን ማለት ነው። እዚህ ጋር ፋይቭ ፕላስ ኢንዘ ብራኬት ኔጌቲቭ ኤት ፕላስ ቱ ኢዝ ኢኳል ቱ ፋይቭ ማይነስ ኤት ፕላስ ቱ።
ሶ እዚህ ጋር ደግሞ አሶሺየቲቭ ፕሮፐርቲን የተጠቀም ነው። ምንድን ነው መጀመሪያ አሶሺየቲቭ ፕሮፐርቲ ከዚህ በፊት እንዳልነው ኤ ፕላስ ቢ ቢሰጠን እዚህ ጋር ቅንፍ ውስጥ ሶሪ እንደዚህ ሳይሆን ኤ ፕላስ ቢ ፕላስ ሲ ቢሰጠን ማለት ነው። እዚህ ጋር ቅንፍ ውስጥ ቢና ሲ ነበሩ። ከዛ አሁን ደግሞ ቅንፍ ውስጥ ማን እናደርጋለን? ይቺን ቢንና ኤን ሲን ውጪ ማለት ነው። ሶ ኢዝ ኢኳል ቱ ኤ ፕላስ ቢ ፕላስ ሲ ማለት ነው። ሶ ይሄ አሶሺየቲቭ ፕሮፐርቲ። ስለዚህ እዚህ ጋር እንደምታዩ ነው አሶሺየቲቭ ፕሮፐርቲ ነው የተጠቀምነው ማለት ነው። እዚህ ጋር ደግሞ ስድስት ሲባዛ አራት ሲባዛ አንድ ስድስተኛ እኩል ይሆናል። ስድስት ሲባዛ አንድ አራተኛ ሲባዛ አራት ነው ያሉ ማለት ነው። ሲ ላይ የተሰጠን ደግሞ እዚህ ጋር እንደምናየው ስድስት ሲባዛ አራት ሲባዛ አንድ ስድስተኛ ነው። ማንን እና ማን እዚህ ጋር አለዋወጠ? እዚህ ጋር ኢዝ ኢኳል ቱ ዋን ኦቨር ሲክስን እና ፎርን አለዋወጣቸው ማለት ነው። ይህ ማለት ከዚህ በፊት እንዳሉ ኤ ታይምስ ቢ ኢዝ ኢኳል ቱ ቢ ታይምስ ኤ ነው አይደለ? ምን አደረግን ማለት አዘዋወር። ይሄ ደግሞ ምን ይባላል? ኮሚቴቲቭ ፕሮፐርቲ ነው። ሶ ስድስትን ምንም አልነካም እንደነበር ነው። አራትና ይቺንና ይቺን ብቻ አለዋወጠ። እዚህ ጋር አራትን አራት ሲባዛ አንድ ስድስተኛ ነበረ። አንድና አንድ ስድስተኛና አራትን ሲያቀያይር አራት እዚህ ስድስት ቦታ መጣይ፣ አንድ ስድስተኛ አራት ቦታ መጣይ። ስለዚህ ይህ ቦታ ማቀያየር ስለሆነ ኮሚቴቲቭ ፕሮፐርቲ ይባላል ማለት ነው። ሶስተኛ ጥያቄ ዳዝ ኤቭሪ ሪንግ ነምበር ሃቭ መልቲፕሊኬቲቭ ኢንቨርስ ኤክስፕሌን። ሲ ላይ ሁሉም ቁጥሮች መልቲፕሊኬቲቭ ኢንቨርስ አላቸው ነው የሚለው። እዚህ ጋር ከአንድ ቁጥር በስተቀር ሁሉም ማንኛውም ሪል ነምበር መልቲፕሊኬቲቭ ኢንቨርስ አለው። ነገር ግን ዜሮ መልቲፕሊኬቲቭ ኢንቨርስ የላትም። ምክንያቱም ለምንድን ነው ዜሮ ብንል አሁን የዜሮ መልቲፕሊኬቲቭ ኢንቨርስ ሊሆን የሚችለው የነበረው ዋን ኦቨር ዜሮ ነበረ አደለ? ዋን ኦቨር ዜሮ ደግሞ ምንድን ነው? አንዲፋይንድ ነው። ቁጥርን ለዜሮ ማካፈል አንችልም። በዚህ ምክንያት በዚች ቁጥር ምክንያት ብቻ ሁሉም ቁጥር መልቲፕሊኬቲቭ ኢንቨርስ የለውም ማለት ነው። ሌሎቹ ግን ሁሉም አላቸው ከዜሮ በስተቀር ማለት ነው። ወደ አራተኛ ጥያቄ ስንሄድ ዲዩ አራተኛ ዩ ዲፋይን ኤኒው ማቴማቲካል ኦፕሬሽን ዩዚንግ ሲምፕል ዚስ ኦፕሬሽን ኢዝ ዲፋይንድ አስ ኤ ታይምስ ይቺ ከዚህ በፊት ያው ሲባዛ የምናውቀው ይቺን ነው አደለ? ሌላስ ምን አለን? ይቺ አስትሪክስ ትባላለች። ይቺ እንደዚህ እንደዚህ። ይሄ ኮምፒውተር ላይ በኮምፒውተር ማለት ነው በኮምፒውተር ስትሰሩ ሲባዛን የሚያውቃት በምንድን ነው? በዚች ነው አስትሪክስ እንደዚህ ማለት ነው። ይቺ ማለት ነው ባጭሩ ከዚህ ጋር እኩል ነው አስትሪክስም ሲባዛ ነች ማለት ነው። ስለዚህ እዚህ ጋር ዲፋይን አስ ኤ ታይምስ ቢ ኢዝ ኢኳል ቱ ቱ ኤ ታይምስ ፕላስ ቢ ነው። ኤ ላይ የተጠየቅነው ኢዝ ዚስ ኦፕሬሽን ኢዝ ኮሚቴቲቭ፣ ይሄ ኮሚቴቲቭ ነው ልንለው እንችላለን ወይ ነው ያለን። ይሄ ኮሚቴቲቭ ነው ወይ ነው የሚለን። ኮሚቴቲቭ አይደለም ማለት ኮሚቴቲቭ ማለት ለምሳሌ ኤ ታይምስ ቢ ከሆነ የተሰጠን ኤ ታይምስ ቢ ከሆነ የተሰጠን የዚህ ኮሚቴቲቭ መሆን ያለበት ቢ ታይምስ ኤ ነው መሆን ያለበት እንጂ እንደዚህ መሆን የለበትም። ስለዚህ እውነት ትክክልም አይሆንም ማለት ነው፣ ትክክልም አይሆንም። እዚህ ጋር ለምሳሌ ለኤ እና ለቢ ሁለት እና ሶስት ብንወስድ ሁለት ሲባዛ ሶስት ስድስት ነው። ስድስት እኩል ይሆናል እዚህ ጋር ቱ ኤ ኤ ስንት ነው የወሰድነው? ሁለት ሁለት ሲባዛ ሁለት አራት ይሆናል። አራት ሲደመር ሶስት ሰባት ነው። እኩሉ እኩል አይደለም። ሶ ኮሚቴቲቭ ከሆነ እኩል መምጣት ነበረበት ማለት ነው። ስለዚህ ይሄ ኮሚቴቲቭ አይሆንም ብለን መመለስ እንችላለን። ቢ ላይ አሶሺየቲቭ ነው። ይህ አሶሺየቲቭም አይሆንም። አሶሺየቲቭ ማለት ምን ማለት ነው ያሉ ለምሳሌ ኤ ፕላስ ቢ ፕላስ ሲ እንደዚህ ቢሰጠን ቁጥር ይሄ የዚህ አሶሺየቲቭ ፕሮፐርቲ ምንድን ነው የሚሆነው? ኤ ፕላስ ቢ ፕላስ ሲ ላይ ውጪ ማለት ነው። እንደዚህ ነው የሚሆነው። ስለዚህ ይሄ አይሆንም ማለት ነው። አይሆንም ብለን አሶሺየቲቭ አይደለም ብለን መመለስ እንችላለን ማለት ነው። ኔክስት ታይም ሊሚት ኦፍ አኩሬሲ እናያለን። ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ። ጥያቄ ወይም ማስተያየት ካላችሁ ኮሜንት ላይ ጻፉልኝ።
ፕራይቬት ቪዲዮ እየገዛችሁ አይደለም። ዘጠነኛ ክፍሎች ኦልሞስት ሌሎቹ 11 እና 12 በጣም በፕራይቬት ቪዲዮ እየተጠቀሙ ነው። ብዙ ልጆችም ኔክስት ይር ይህን ቪዲዮ የተጠቀሙ ልጆች በዚህ ቲቶር የተገለገሉ ልጆች ማለት ነው። ኢንትራንስ ላይ ብዙ ያለፉ አሉ። ስለዚህ በጣም ይጠቅማቸዋል። እናንተም ፕራይቬት ቪዲዮዎችን በቅናሽ ዋጋ እየገዛችሁ ወይ ደግሞ ለአንድ ዩኒት 100 ብር ብቻ ነው የምትከፍሉት። ለእያንዳንዱ ዩኒት 100 ብር በጣም ቀላል ነው። እኔም ትምህርቱን በደንብ ልቀጥልበት ያደርገኛል። ምክንያቱም ዩቱብ ላይ አሁን በነፃ ነው ኦልሞስት ማለት ነው። ዩቱብ ላይ ከኢትዮጵያ ውስጥ ሆኖ ለሚያዩ ልጆች ማለት ነው ምንም አይነት ክፍያ የለም። በዛ ምክንያት ነው ፕራይቬት ቪዲዮዎችን የምንጭነው ማለት ነው። ስለዚህ በተወሰነ ክፍያ ብቻ ፕራይቬት ቪዲዮዎችን ለማግኘት በዚህ ቴሌግራም አናግሩኝ። መልካም ጊዜ።